የተወሰኑ ፖይንቶች ትንሽ ለመናገር ሞክራሉሁ እንትእንዴት ብሬክስሩ ኖረ ኤፌሶን የመሰለ ትልቅ ቴምፕል ያለበትና በኋላም ደግሞ የኤፌሶን መልእክት የሚባለውን ጽፉ እንደምታገኙት የሚሽን ሴንተር ሌላ እንዴት ሊወለድ ቻለ ምን ነበር ስትራቴጂቸው የሚለውን ትንሽ ትላንትና ካልነው ስትራቴጂ የከተማ የትምህርታቸው የዩኒቲ ምናምን ላይ ትንሽ ልጨምር ነው ስለ ሚሽንስ ስለ ሚሽን የተሳሳተው አንዳንድ ነገሮቻችን ግንዛቤዎቻችንን ለማስወገድ ማለት ነው ራፍ 19 ኤፌሶንና ከዚያም በኋላ በኢየሩሳሌም ከዛ ቀጥሎ ሮማ ነው ኤፌሶን ላይ በጣም ብዙ ትኩረት አድርጎ ጳውሎስ ሰርተዋል እዛ ላይ ተመስርተን የመጀመሪያዋ ቤተ ክርስቲያን ተጽዕኖ የምታመጣ የመጀመሪያዋ ዘመን ቤተ ክርስቲያን አለምን የደረሰች አለምን ሸክ ያደረገ ስራ የሰሩት ከምን የተነሳ ነው ስትራቴጂክ ነበሩ አንዱ ስትራቴጂ ይሄ ነው ምራፍ 19 ላይ የምናየው ምን ይሄ ነው በልባችሁም በማስታወሻ ደብትራችሁም የሚጻፈው ማለት ነው ምስክር መሆን ማለት ለነሱ ምስክር መሆን ማለት ግልብ ሻለው ማለት ነው ግልብ የሆነ መርጨት አልነበረም ማለት ነው ምስክር መሆን ማለት ግልብ የሆነ መዳረስና ለበጣ አልነበረም የመጀመሪያዋ ቤተ ክርስቲያን የመጀመሪያዎቹ ሐዋርያትና ግልብ ግልብረጮች ሳይሆን የሚተክሉና የሚያበቁ ነበሩ። ሚሽን መትከልና ማብቃትን ይጠይቃል። ሚሽን ወንጌል ስርጭት ግልብ የሆነ ሻለው የሆነ መልእክት አልባ ሶሊዲቲ የሌለው ሰርፌስ ብቻ ነገር ነካክቶ መተው የለም ነበር አውሮፓ ላይ እና ትንሹ እሳ ላይ ተጽዕኖ የፈጠሩ አብያተ ክርስቲያናትና እስከ ዛሬ ድረስ ተጽዕኖው ያላበቃ እንቅስቃሴ እንዴት ተከለ ያልክ እንደሆነ ጳውሎስ ነቃ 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 ሳይሆን ሲሪየስሊ የሚተክል ሰው ነበር ሰውን የምር መትከል ነበር የምር ማብሰል ነው የቤተ ክርስቲያን ስራ ምራፍ 19 ኤፌሶን መጣ አቂላና ፕርስክላን ትቶ የሄደበት ቦታ then what happened አሁን እንግዲህ በደም ስሙ ኤፌሶን ከተማ ሲመጣ መጀመሪያ መዛ አካባቢ ስለነበረ ትንሽ ጊዜ ጎብኝተዋል ጥቂት አገልጋዮችም ስለነበሩ ደቀ ነን ብለው የሚያስቡ ወገኖች ነበሩ ኤፌሶን ወደ የሚሉ ግን በብዙ ነገር ዊርድ ነገሮች ናቸው አሉ ግን አለመቃወማቸው ደና ነው እንጂ ገና ናቸው እዚህ እንኳን ቸርች አለች ብሎ አላለፈም ልላችሁ ነው ዋዲዲዱ መጀመሪያ ምን አይነት ሰዎች ነበሩ የመጀመሪያዎቹ ያልበሰሉ ያልተጠመቁ ብቻ ትንሽ ነገር ሰምተዋል እንትና ራሱ ሲጽፍላቸው ደቀ መዛሙርት ነው የሚላቸው ዶንት ቲንክ ውስጣቸውን በደንብ ያወቃ አይመስለኝም ብቻ ግን ገና ናቸው የመጀመሪያዎቹ ሚስዮናውያን ምን አይነት ነበሩ ተካይ አብሳይ አሁን ለአንብብላችሁ ከዛ ደግሞ ቀጥሎ እንሄዳለን የመጀመር ያገኛቸው ኤፌሶን ሲገባ ያገኛቸው ምእመናን ይሄን ይመስላሉ ቁጥር አንድ እስከ ሰባትን አነባሉ እያነበብኩ ማለት ነው በቃ ሊሳ ምራፍ አስራዘጠኝ ልክ ምራፍ አስራዘጠኝ አጵሎስን በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ አንዳንድ ደቀ መዛሙርትንም አገኘ ምን አይነት አስራ ሁለት ናቸው ደግነቱ ትልቅ ቢሆን ኖሮ ለመለወጥ ያስቸግረ አንዳንድ ደቀ መዛሙርትን አገኘ ከዛ ቸክ አረጋቸው ቸክ አረጋቸው ማይ ፍሬንድስ በአመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አለ በካዋሪያ ስራ ላይ እንደምናየው በሌሎች ቦታዎች ላይ እንደምናየው በአመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ መመናን እነርሱም አረኛ አልተቀበልንም ኢንፋክት መንፈስ ቅዱስ እንዳለስ እንኳን አልሰማንም የሚሉ መመናን አሉል ማለት ነው ብቻ ኤፌሶን ብቻ ድርቅ ላይ ያሉ ማሉ ስካር ላይ ያሉ ማሉ አሳያቸዋሉ ድርቅ ላይ ያሉት እነኛ አራኛ መንፈስ ቅዱስ ራሱ ማን እንደሆነ አናቅም በነገራችን ላይ በጣም ብዙ ያልተሻሉ ያልተሻሉ አብያተ ክስራት ለመመረን አይተፉም የእኛ መከል ዊዶን ነው ዊዶን ነው አልሰማም እንዲ ከዛ ጳውሎስም እንዲ ታዲያ በምን ተጠመቃችኋል አረኛ ምን ጥምቀት አጥምቀት የዮሐንስ ጥምቀት ናት ብለው ለካ ያሉት መጥምቁ ዮሐንስ ዘመን ላይ ከዛ በኋላ ስንት ታሪክ ሆኗል እንትናም እንደዛ ነበር ባይ ዘወይ ተፈትኘ ነው ያለፍኩት አጵሎስ አጵሎስ እነኚህ እንደው መመና ናቸው አጵሎስ የዮሐንስ ጥምቀት ጋር ቆሞ አገልጋይ ነበር እሳቴ ላሰ ሲናገር እየተቃጠለ የሚያስረዳ ስለ ኢየሱስ ግን የሚያውቃት እውቀት እስከ በዮሐንስ ተጠመቀ እስከምትለው ድረስ ከዛ በኋላ ስንት ነገር ሆኗል ማይ ፍሬንድ እስከ ዮሐንስ ጥምቀት ብቻ ነው የሚያውቀው ግን እየተቃጠለ በጣም ብዙ ሰው አፉን ከፍቶ የሰማው ነበር ከአሌክሳንድሪያ አካባቢ ነው የመጣው የንግግር ችሎታ አለው ይለዋል ህዝብ ይከተለዋል ባይዘወይ ህዝብ ይከተለዋል የሚሉ ሰዎች አሉ ህዝብ ይከተለዋል አፖሎስ ይለዋል እዛት ነው በኋላ ኤፌሶን እሱም ኤፌሶን ነው የተገኘው ፌሲን ማት ነገር ንው ያለባት በኋላ አቂላና ጵርስቅላ ሲያዩት ዲስ ብራዘር ግለቱ ጥሩ ነው አነጋገሩም ጥሩ ነው ሰ አሳመኑም ጥሩ ነው አፍ ማስከፈቱ እውቀት ይቀረዋሉ ና ሳባረጉትና ቤት ውስጥ አስገቡት እሱም ትሁት ነበር ቤት ውስጥ ገባ ቤት ስጥ ገብ የተፈጠረውን ከዛ በኋላ ስለ ኢየሱስ ስለ ሞቱ ስለትንሳዩ ስለመንፈስ ግድም አድርገ የጎደለውን የጎደለውን ሞሉለት ከዛ በኋላ ለፍላፊ ሳይሆን ከዛ በኋላ ተመልሶ ሄዶ ለቆሮንቶስ በሪኮመንዴሽን ሄዶ ግጥም አድርጎ ቤተክርስቲያኗን ያገለገለ ሰው ነው አጵሎስ አጠጣ የተባለው እሱ አጠጭ ያደረጉ እግዚአብሔር በጎዶሎ ነገር ከመቃጠል ሞልቶ ማጠጣት ትሻል ሞልቶ መጥቀም ይሻላል በጎዶሎ ነገር ረጅም ጊዜ መሄድ ማ አጵሎስ በዛ ጎዶሎ ነዳጅ የትም ሄድ አይችልማ ያን ሰሞን ሰው ይደነቃል ከዛ በኋላ ሲያልቅብስ እስከ ዮሐንስ ጥምቀት ያውቃል ኦኬ ሲያልቅስ ከዛ በኋላ ምን ይሆናል ያ ሰሞን እኮ ሰው ግር ብሎ በኤፌሶን የተከተለው ገና ስለሆነ ነው እነኚ ምእመናና ጮ ከተከተለ የዮሐንስ ጥምቀት ኤፌሶን ላይ እኮ እነኚ ያገለገለው እና አራሜስ ከዛስ ጎዶሎ ነበር ነዳጁ አያስገቡትና ሞሉለት ማለት ዜን አጠጣ በጎዶሎ ከመኖር ሙሉ ሆኖ መጥቀም ይሻላል ጊዜ ይወስዳል ትሁት ያረጋል ሰው ቤት መግባት አለብህ እንደገና መማር አለብህ ጭንቅናት ግን ጭንቅናት እንደ አጵሎስ አይነት መድረክ ለያዘ ሰው በጣም ጭንቅናት አጵሎስ ያ ግባ የት አኪላና አጵሎስ ግላ ቤት ለምን ግጥም አድርገው ያስተምረዋል እንዴት የጎደለህ ብዙ አለ ሰው እየሰማኝ ነ ግድ የለህም ግድ የለህም ግድ የለህም ጠቃሚ ሰው ያደረጋል እግዚአብሔር ዝም ግባ

ሰዓት በስሉ ከምታገለግሉ በስላችሁ ጠቃሚ ሁኑ ለምን ያላችሁ እንደሆነ ትደርሳላችሁ አለ ገና ስራ ስራው ሰፊ ነው ሰራተኛ አጥሯል ነው እንጂ የተባለው የእግዚአብሔር ፋብሪካ ስራ አጭር ነው ቶሎ ሊያቅ ይችላል ቶሎ ቶሎ ለዘመናት የሚጠቅም ሰው እግዚአብሔር ልክ እንደዛ አይነት አጵሎሳውያን አረ ስለ ዮሐንስ ጥምቀት ብቻ ነው የምናውቀዋሉ ግን በማብሰል ነው የጀመረው ፓውሎስ በማብሰል ሚሽን ግልብነት አይደለም ሚሽን ነካ ነካ አይደለም ምንድነ የጎደለ አናውቅም ስለ መንፈስ ቅዱስ አናውቅም ስለ መንፈስ ቅዱስ ሙላት ግን ስለ ዮሐንስ አስረድቶ ዮሐንስ አከርሱ በኋላ በሚመጣ በኢየሱስ ክርስቶስ ያምኑ ዘንድ ለአዛብ እየተናገረ በንሳ ጥምቀት አጠመቃላቸው ይህንም በሰሙ ጊዜ በጌታ በኢየሱስም አጠመቃቸው እንደገና ነግሮ ወንጌል አጠመቃቸው ን ጳውሎስም እጁን በጫነባቸው ጊዜ ደግሞ መንፈስ ቅዱስ ወረደባቸው መንፈስ ቅዱስ ወረደ በልሳናት ተናገሩ ትንቢት ተናገሩ አስራ ሁለት ሰዎች ግጥም አድርጎ አበሰላቸው እግዚአብሔር እንደዚህ አይነት ሰዎች አድርጎ ያስነሳል የጎደለ ሚሞላ ሻሎ አይደለም ሚሽን ሻሎ አይደለም ሰርፌስ አይደለም የሳሳ ነገር ማድረግ አይደለም የሳሳ ነገር እያረጉ ሰውን ለመታረድ ከማዘጋጀት እንዲ አንዳንድ ጊዜ በአንድ ነካካ ይሻላል አንዳንድ ጊዜ ኔ በጣም መፈራው የሰውን መንፈሳዊ አፔታይት ከፍተን ትተን ሌላ እንዳያጎርሰው ነው መንፈሳዊ አፔታይቱን እንከፍተዋለን ኦንሊ ጂሰስ ይመጣና ከኛ ይረክብና ያጎርሰዋል እንደዚህ ከሆነ በራችን ለሚቆሙት ያውቃሉ አፔታይት አለ ፉድ የለም ነው ምግብ አልባ ሁኑ ብሎ የጠራል የጳውሎስ ጌታ ደእንድኛ ጌታ መንጎደላቸው ው ግጥም እነህ ሰዎች እንደዚህ ተትተው ቢሆን ኖረ ብችሁ ማሰብ ትችላለችው የኖስቲሲዝም የመናመኒዝም መሰማሪያ ነበሩ አፔታይታቸው ተከፍቷል ግን አልሰጧቸው አፔታይታቸው ተከፍቷ ል ኢንትረስት አላቸው ግን አልሰጧቸው የኢትዮጵያ ቤተ ክርስቲያን አፔታት ከፍታ ከፍታ ከፍታለ እንዲሁን ማንም እየመጣ የሚወስዱ ሰው መንፈሳዊ ነገር አለው መንፈሳዊ ጥማት ለቀንበታል። ይጠማል እንጂ ምን እንደሚጠማ ነገር ነውም ያገኘውን ይጠጣል ይጣጣ ብቻ ኢየሱስ በል ኢየሱስ ላይ አፒታት ከፍተናል ጥቅስ ላይ አፒታት ከፍተናል መንፈስ ቅዱስ ላይ በጣም ከፍተናል ምን እንደሆነ እኮ አቅም መንፈስ ቅዱስ ላይ ከፍተናል እግዚአብሔር ይሰራል ብለናል ልክ ነው ይሄ ሁሉ ግጥም ስላላለ ያገኘውን ይሄ ይሆን ይሞክራል ስንሞክር ስንሞክር መርዙ እንዳይደርሰን እንጂ ይሞክራል መጣ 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 አለማዊነትን እየጠጣ ማቴሪያሊዝምን እየጠጣ ከኛ አትማሩ ከሐዋርያ ስራ ተማሩ ግጥም አድርጎ አጠምቆ በውሃም አጥምቆ በመንፈስ ቅዱስ ተሞልተው በልሳናት ተናግረው ግጥም ደግሞ ምርጫ የለውም ቃል እግዚአብሔርንም የእግዚአብሔር መንፈስንም እጅ ጭኖ መንፈስ ተሞልተው ኮምፕሊት እንቀጠል ትንሽ ፕሪንሲፕሉ ሚሽን ግልብነት አይደለም ሚሽን ማብሰል ነው ነው ተነጋር ናችሁ እንቶቻችሁ ብርግ አርጓል እሺ ሚሽን ግልብነት ሳይሆን ምን ማድረግ ነው ማብሰልና ማብቃት ነው ስለ ቆሮንቶስ ሲናገር ጳውሎስ እኔም በተንኩ አይልም እኔ ተከልኩ ነው እኔ ተከልኩ መትከል ነው ሚሽንስ መትከል ማብሰል ነው መንፈስ ቅዱስ መቸሪቲ ነው ከዛ ቀጥለው ያሉትን ላሳያችሁ በዚህ እኮ ነው ማብሰል ነው የሚለውን ለማየት ማለት ነው ኤፌሶን የሌለባት ጉድ የለም ቀጥለ ያሉት ደግሞ የተሳከሩ ነገር ናቸው ቆይ ከእነሱ በፊት በመደዳ እኔ መለስ ነበር በመደዳ ቁጥር ስምንት እስከ አስር ምን አረገ ጳውሎስ ያላችሁ እንደሆነ ይኸው ሚሽን ይሄ ነው ምሽን ይሄ ነው ቁጥር ስምንት እስከ እስከአ ወደ ምኩሯብ ገብቶ ስለ እዚአብሔር መንግስት አነጋገረ አስተማረ አንዳንዶች እልከኞች ሆነው ሲቃወሙት ዋዲዲዱ ኤፌሶን ላይ እየሰራውን ተመልከቱ ት ት ቆአጠቃላይ ሶስት አመት ነው ቆየው ግን ያረገውን ተመልከቱ አንዳንዶች ግን ቁጥር 9ጠ እልከኞች ሆነው በህዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ ጢራኖስ በሚሉት በትህትትምህርት ቤት ተከራይቱ አዳራሽ ሌክቸር ሆል የሚባለው ነው ይሄ ጢራኖስ የሰውየው የተከራየው ሰው ሳይሆን አይቀርም ብዙ አናቅም ስለማናቅ ብዙ አናቅም ብንል ጥሩ ነበር ጥርጣሬ ነው መነግራችሁ የተሻለ ጥርጣሬ ነግራችኋለሁ ግን አላውቅም የተሻለው ጥርጣሬ ጢራኖስ ወዘጋይ ሌክቸር ያደረግ ነበር ለጳውሎስ አከራዩ ጢራኖስ በሚሉት በትምህርት ቤት እለት እለት ይነጋገር ነበር እለት እለት በእስያ የኖሩት ሁሉ አይሁድን የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ ሁለት ዓመት ያህል ሌክቸር ሆል ውስጥ ይሄ ነው ሚሽን ማን ነው ሴንስ ለስና ያለ ግጥም አድርገ ቱ ርስ ሁለት ዓመት እለት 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 እየተነጋገረ ድቤት እያረገ እየመሰከረ እያስተማረ ና የተከላት ኤፌሶ አያቸው ምኩራብ ጋማ አያቸው ዘን ቀጥ ብሎ እለት እለት አስተማረ እለት እለት ተከራከረ እለት እለት ተነጋገረ ሁለት ዓመት ሌላም አንድ ዓመት አለ ሶስት ነው ጠቅላለ የሚቀጥሉት ላሳያቸው የሚቀጥሉት ደግሞ ካሪዝማቲክ ኮፒየርስ ናቸው ፌሶን የሌላት የለም ካሪዝማ ኮራጅ ናቸው ቁጥር ስምንት እስከ ላይ ያሉላቸው አስራ እስከ ሀያ ድረስ ስምንት እስከ አስር የቀድሞ ነው ስለገለባበትኩት ነው አስራ አንድ እስከ ሀያ ምንድን ነው የሆነው እግዚአብሔር እጅ የሚያስገርም ታምራት ያደርግ ነበር ይላል ቃስ አስገራሚነቱን ተመልከቱ በጳውሎስ ህይወት እግዚአብሔር የገለጠው እንደው እግዚአብሔር ያድርግልን በሆነ ለኛ አስገራሚ ታምራት ያደርግ ነበር በር ለማስከፈት ማለት ነው በእርግጥ ትላንትና እንዳየነው ነው ታምር? ለመዝናኛ አይሰጥም እግዚአብሔር ስንሄድ ለማስከፈቻ ግን ይሰጣል እግዚአብሔር በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር ስለዚህም አንዳንድ ሰዎች ይመጡና ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር ደዊያቸውም ይለቃቸው ነበር ክፉ መናፈስትም ይወጡ ነበር እንትና ሉቃስ ሲጽፍ ማንን ነው የሚያደንቀው ካጣጣፉ አይታችሁ እንደሆነ ስለዚህ ተግባር ማንንም ያደንቀው አላነበባችሁም ማለት ነው በሏ በደም ተማመነን እንድንሄድ እኮ ነው ማንን ነው አፕሪሽት አድርጎ የሚጽፈው አይሰማኝም ፊት ያላችሁት ብቻ ነው ማንን ነው የሚያደንቀው አይታችሁታል ጳውሎስም ያደርግ ነበር ነው እንደሚለው ጳውሎስ አያደርግም እግዚአብሔር የሚያስገርም አነጋጋሪ ነገር በጳውሎስ ውስጥ ያደረግ ነበር ሁልጊዜ እግዚአብሔር ሲሰራ እግዚአብሔር በጳውሎስ ነው እግዚአብሔር በንትና ነው እንጂ እንትና ያለ እግዚአብሔር ምን ባዶነ እንኩኝ እግዚአብሔር አስገራሚ ታምራት ያደረግ አስገራሚነቱ የሚገርማችሁ ሰዎች ይመጡና ይሄ ከጨርቁ ያን ጊዜ ያላደለ ጨርቃቸውም ትልቅ ነው ከጨርቁ መቶ ቆርጠው ወስደው ድጎ ያለ ሲጭ ነው ሰዎቹ ይፈወሳሉ የአስማት ከተማናት አላልኳቸሁም ቆረንትና ኤፌሱን አስማትና ጋነት የሚጫወትባቸውን ሰዎች ደግሞ ሄደው ሲጥሉባቸው ክፉ መናፈስ ይሄዳሉ ብለው ሄዳሉ ይሄ በቃ እግዚአብሔር እያደረገ የነበረው ነገር ነው ጳውሎስ እንደ ፎርሙላ ሲጠቀምበት አናይ ራሱ እንኳን ኮፒ አላረገውሱ የሚቀጥለው ከተማ ላይ ሲሄድ ጨርቅ መቆረጥ አልጀምር ያው ቃላ ማጂክ የለውማ መንፈስ ቅዱስ ማጂክ አደለማ መንፈስ ቅዱስ የሆነ ፎርሙላ አውጥተለት ኤክስዚኳልቱ ምናምና አይባልም መንፈስ ቅዱስ ፈውስ ኢዚኳልቱ ጨርቅ ቆርጠ ቦክሱስ ላስገባ ስትለው የለም እንዲውም አምላክ ነዋ መንፈስ ቅዱስ ሶ ጣት ወደ ሀፕን አልሞከረም የጳውሎስ ኢኒቲቭም አይደለም የሰዎቹ እምነት ነው የሚያስታውሰኝኔ ያቺ ደሚ ፈሳት የነበረች ሴት ኢየሱስ ራሱ እ ኃይል ከ ወጣ በእምነት ያረገች ማለትነ ጨርቁን ነታ የሰዎቹ እምነት አስገራም ብቻ ሰዎች ወሰዱ እራሱ ሲያረጋታየው እንኳንም አልሆነ በእኛ ዘመን እኛ ራሳችን ካምፓኒ አድርገን እናቋቁመው ነበር ሰዎች ሲያደርጉት ሆነ በጣም ተደጋግሟል አናነብም ጳውሎስ ጨርቅ እየቆረጠ ሰጥቷል አልሰጠም አልሰጥ እግዚአብሔር በሱ ውስጥ አልፎ ታምር ያደረግ ነበር እንጂ እኔ በነገራችን ላይ በጣም ብዙ ፎርሙላ አላይም እንትን አርጋችሁ እንትን ብታደረጉ ከዛንትን ይሆናል ምናም ሲሉ አላይም እቴኑ ያለ ሐዋርያ ሥራ ላይ አላየውም እነሱ አንድ ስም ነው ከሰማይ በታች አንድ ስም ብቻ ኢየሱስ የሚባል የሚሰጡት ኢየሱስ የሚባል የሚያውጁት ኢየሱስ የሚባል አዳኝ ኢየሱስ የሚባል አለ የተጨነቀ ሰው ኮ ነው የሚሰጠው መከር ወይ በንትን ደግሞ ንሞክረዋል ነ ይሄ ኮ የአስማታ አስራርኩ እኔ ባደኩበት አካባቢ ፈሪ ዱላው ብዙ ነው ይባል ነበር

አንድ ነው መድኃኒት አንድ ነው አዳኝ አንድ ነው ፈዋሽ ን ሰዎች የተለያየ አክቲቪቲ ያደርጋሉ እምነታቸውን አክብሮ እግዚአብሔር ይሰራል ፎርሙላ ግን የለውም ግን አስገራሚ ተአምራት በጳውሎስ በኩል ሲያረግ መተዋዩና አንዳንድ ከሪዝማ ኮፒየርስ ዊከንዱ ጨርቅ እንደዚህ ብለው ያረጉት እናንተ ታውቃላችሁ ዛ እየዞሩ አንዳንድ ሰዎች አጋንንት ለማውጣት ሙከራ ማድረግ ጀምሮ ሙከራ ነው ባይዘወይ አንዳንዶቹ ሲያገኙ አጋንንት የያዘው ሰው ጳውሎስ በሚሰብከው በኢየሱስ እያሉ ክፉዎችን መናፍስትን ባሉባቸው ላይ የጌታን ኢየሱስን ስም ይጠሩባቸው ነበር በጌታ በኢየሱስም ጳውሎስ በሚሰብ ምናልባት እኔ እንደማስበው ምናልባት ጨርቆችና ቁሳቁሶች ሳይጠቀሙ አይቀሩም ለምን ያላችሁ እንደሆነ ለምን ያላችሁ እነኚ አማኞች እመጣበታለሁ በኋላ እነ አማኞች ናቸው ንስሐ ሲገቡ ተሰብስበው የተቃጠለው ነገር አንዳንዱ ኢንክሉድድ ይሄ ሳይሆን አይቀርም ድሮም የአስማት ባግራውንድ አላቸው ንስ ሲገባ አምጥተው በቃ የምንጠቀምበት ቁሳቁስ ብለው ሰጥተዋል ጳውሎስ ያረጋት የነበረችዋን ነገር ኮፒ ነው ያረጉት ጳውሎስ በሚሰብከው ሲሉ አማት ነገር ኮፒ አርገዋል ካሪዝማ በኮፒ አይደገምም ወረቀት አይደለም።